ኗሪነቷ አዲስ አበባ የሆነችው ወይዘሮ የሺ ተስፋዬ የሁለት ልጆች እናት ስትሆን የመጀመሪያ ልጇ አዶናይ ወርቁ እግሩ ቆልማማ ሆኖ መወለዱን በሐኪሞች መስማቷን ትናገራለች። ይህን የሰማችውና በቀን ስራ የምትተዳደረው ወይዘሮዋ በእለቱ ድንጋጤ ውስጥ ከመግባቷ ባሻገር በቤተሰብ ጭምር መገለል ይደርስባት እንደነበር ታስታውሳለች። አሁን ላይ የሺ ብላቴናው ልጇ ሆፕ ዎክስ ኢትዮጵያ ባመቻቸው የነጻ ሕክምና በጥቁር አንበሳ ሆስፒታል በተደረገለት ሕክምና ካጋጠመው የጤና ችግር ሙሉ በሙሉ በመዳኑ ደስተኛ ሆናለች። ቸቸር ጎዳና ነው የወለድኩት። ከዛ ስወልድ ልጄ ተቀይሮ አንዳት የልጅ ሽክለብ ታለው እግሩ የዞረ ነው ምናምን አሉ። ወዲያው ቀና ብዬ አየሁት። ሳየው ሚድንም መስለው አልታየኝም በእርግጥ። ከዛም በኋላ ወዲያውኑ ሪፈር ጻፉልኝ ጥቁር አንበሳ። መከታተል ጀመርኩ። በአመቱ ጨረሰ ጄ ሰው እግሩ ደግሞ እንትን እየሆነ ከዛ ስከታተለው ቶሎ ዳነልኝ። እግዚአብሔር የተመሰገነው። ሌላኛው ልጁ ቆልማማ እግር ያለው ሆኖ እንደተወለደ የሚናገረው የክርስቲያን ወላጅ አባት አቶ ሳምሶን ተፈራ ሁኔታው በቤተሰብ ውስጥ መደናገጥን ፈጥሮ ነበር ይላል። ይሁንና የአቶ ሳምሶን ልጅ ክርስቲያን ሳምሶን ኪየር ሆስፒታል ባደረገለት የሕክምና ድጋፍ የልጄ ጤና ተመልሶልኛል ይላል። ቤት ውስጥ የነበረው መጀመሪያ የነበረው ነገር በጣም እንትና፣ አሁን ላይ ደግሞ ስናየው ያ አሁን እንዲህ ስታዩ ሲሮጥ ሲጫወት ምን ስትዩ ቀላል ይመስላል። በቃ ያንን ነገር ያቀለሉልን እዛ ሄደን በመቀረፉ ነው። እና አሁን ደግሞ ሲሮጥ ስታዩ ከዳር ሆነች ስታዩ በጣም ነው ደስ የሚለው። በጣም ነው ስሜቱ። እኔ እንጃ አሁን ሌሎችን ታያለሽ፣ እንደዚህ ሐኪም ቤት ያልደረሱ ሰዎች እንዴት እንደሚሆኑ ታያለሽ። አንደኛ ልጁም ሞራሉ ይጎዳል፣ ሁለተኛ ቤተሰብም እንዲህ ያለ ሰጠኝ ብሎ የሌለ ውስጥ ስለምትገቢ አሁን ላይ ኪዩር ያደረገልን ነገር አሁን ላይ የሰጠን ደስታ ሙሉ ሰው አድርጎናል። እግዚአብሔር ይመስገን። ነገሮችን የወደፊቱንም እግዚአብሔር ሁሉንም ነገር ያበጃል። በጣም ደስተኛ ነን። የሆፕ ዎክስ ኢትዮጵያ ካንትሪ ዳይሬክተር አቶ እንዳሻው አበራ በበኩላቸው ቆልማማ እግር ይዘው የሚወለዱ ህጻናት ከጊዜ ወደ ጊዜ እየጨመረ መሆኑን ገልጸው ባለፉት 13 ዓመታት በኢትዮጵያ ከ175000 በላይ ለሆኑት ህጻናት ክትትል ተደርጎ ከ19000 በላይ የሚሆኑት ከችግሩ መላቀቃቸውን ተናግረዋል። ይህ ህክምና መስጠት የተጀመረው ላለፉት 13 ዓመት ነው። ለመጀመሪያ 10 ዓመታት ኪዩር ውስጥ በመሆን ነው የሰጠ ነው። ባለፉት 3 ዓመታት ደግሞ እንደ ሆፕ ዎክስ የሰጠ ነው ህክምና ነው። አንድ ላይ ስንደምረው ይህንን ህክምና ከ19000 ህጻናት በላይ ይህንን ህክምና ማግኘት ችለው ድነዋል ማለት ነው። አጠቃላይ ግን የህክምና ክትትሉን ስናይ በእነዚህ ዓመታት ውስጥ ከ175000 በላይ የህክምና ክትትል ተደርጎላቸዋል ለእነዚህ ህጻናት ማለት ነው። የጥቁር አንበሳ ሆስፒታል የአጥንት ህክምና ክፍል ሰራተኛ ዶክተር ብርሃኑ አያና የቆልማማ እግር ችግር 80% የሚመጣበት ምክንያት እንደማይታወቅ ገልጸዋል። ቆልማማ እግር የሚባለው ልጁ ሲወለድ አእምሮ የሚወለድ ችግር ነው። ምክንያቱ ምን እንደሆነ በውል የታወቀ ነገር የለም። ግን በአመጋገብ በልጁ አቀማመጥ የሚከሰት ነገር አይደለም። በተፈጥሮ ምክንያቱ በማይታወቅ መንገድ እግሩ ቆልመም ብሎ የመወለድ እድሜ ማን ነው አጋጣሚ ይኖራል። በአመት ከ5000 በላይ የሚሆኑ ህጻናት ከቆልማማ እግር ችግር ጋር እንደሚወለዱም ለማወቅ ተችሏል።